በልማታዊ መንግስት አስተሳሰብ ፕራክቲስ በዲሞክራቲክ ልማታዊ መንግስት አስተሳሰብ ፕራክቲስ ላይ የተወሰነ ነጥቦችን ለማንሳት ሞክራለሁ። ውይይት ሰፋ ያለ ውይይት እንዲኖረን በማሰብ ሌክቸሩን ኮንደንስ አድርጌ አሳጥሬ በዋናነት ከተሳታፊዎች ለሚቀርቡ ጥያቄዎች በሚሰጠው መልስ ላይ የበለጠ ውይይቱን ብናዳብረው ጥሩ ነው የሚል ነገር ነው ያለኝ። መነሻዎቹ ናቸው ዲፋይንስ እናደርገው ዴቨሎፕመንታል ስቴት ከሌላ ስቴት በምን ይለያል ስንል መጀመሪያ አይዲዮሎጂካሊ ስፒኪንግ በአክሰለሬትድ ዴቨሎፕመንት ነው የሚያምነው፣ በፈጣን እድገት ነው የሚያምነው። ፈጣን መሆን መቻላል እድገት ጊዜ ጠብቆ ሀብታሞቹ ሲፈቅዱ ወይ ምናምን ሲሉ ትሪክል ዳውን እያደረገው ይመጣ ሳይሆን ራዲካሊ ሚሊዮኖችን ህይወት ትራንስፎርም በማድረግ ላይ የተመሰረተ ማሲቭ የሆነ ጣልቃ ገብነት ላይ የተመሰረተ ግን ጣልቃ ገብነቱ ስትራቴጂክ በሆኑ ኤሪያዎች ማርኬት ፌሊየርስ ባለባቸው ኤሪያዎች ላይ የተመሰረተ ሆኖ ግን ራዲካል የሆነ ለውጥን ለማምጣት ማምጣትን ታሳቢ ያደረገ መሆን መቻል አለበት። ሁለተኛ ስትራክቸራሊ ኦቶኖሚ ኢስታብሊሽ ማድረግ መቻል አለበት ነው። የሁለቱ ኔክሰስ ነው ምንድነው የምንለው ማለት ነው። ሄጅሞኒ መፍጠር ላይ ያተኮረ ሆኖ መቻል አለበት። በተግባር ሂስቶሪካሊ ብዙዎቹ ሀገሮች በጠላት የተከበቡ ነበሩ፣ ድህነት ያጠፋናል ብለው የሚያምኑ ነበሩ። እዛ ላይ ተመስርቶ እንቅስቃሴዎቻችን በሙሉ ቶወርድስ እስኬፒንግ ዛት ትራፕ ጊር የሚያደርጉ ነበሩ። የዴቨሎፕመንት አስተሳሰብ ከሚነሱ ከምንድን ነው ቤስ ከሚያደርጉባቸው አስተሳሰቦች አንዱ አሌክሳንደር ገርሸንክሮን የሚባል የዚህ አስተሳሰብ ዋነኛ ፕሮሞተር ተደርጎ የሚቆጠረው ሰው አንድ የሚለው ነገር አለ። ዘግይተው ማደግ የጀመሩ ዘግይተው ወደ ኢንዱስትሪያላይዜሽን መግባት የጀመሩ ሀገሮች ዘይ አር ላይክሊ በጣም ስፋት ያለው ፍጥነት ያለው ኢንዱስትሪያላይዜሽን ላይ ሊገቡ የሚችሉበት እድል ሰፊ ነው። ቀላል ምሳሌ ብሩቅ ሳንሄድ ፈረንሳይ የፈረንሳይ ወይም የአሜሪካ ካምፓኒ 50 ሚሊዮን ለ50 ሚሊዮን ሰው ኔትወርክ ዘርጋ ብለህ ብታመጣው አይሰራም እዚህ ሀገር ውስጥ። አሁን ብዙ ጨረታዎች የቻይና ካምፓኒዎች የሚያሸንፉት የቻይና ገንዘብ ይዘው ስለሚመጡ ብቻ አይደለም። የፈረንሳይ ካምፓኒ ለ50 ሚሊዮን ሰው ሊሆን የሚችል አገልግሎት በአንዴ ሰርተው አያውቅም። ምክንያቱም that's not how they came about። ለአንድ ሺህ ሰው ሲሰሩ 10 ሺህ ሲያደርሱት ቀጥሎ ሚሊዮን ሲያደርሱት ነው የኖሩት። ስትራክቸራሊ በአስተሳሰብም ደረጃ ማሲቭ በሆነ ጣልቃ ገብነት ለ50 ሚሊዮን 60 ሚሊዮን የሚሆንን ኢንፍራስትራክቸር የመስራት ብቃት ደረጃ ላይ አልደረሱ እና በገርሸንክሮን እምነት ዘግይቶ መበልጸግ የጀመሩ ኢንዱስትሪያላይዝ ማድረግ የጀመሩ ሀገሮች ኢት ኢዝ ቬሪ ላይክሊ በአጭር ጊዜ ውስጥ በሰፊ እንትን ውስጥ የብልጽግና እንትን ውስጥ አቬኒ ውስጥ የሚገቡበት እድል ይፈጠራል። በተግባር የምናየው ምንድን ነው? ፖቨርቲ ትራፕ ውስጥ ያለ ሀገር ጥሩ መሪ ካገኘ በአጭር ጊዜ ውስጥ ከፖቨርቲ ለመውጣት የሚያስችል ስትራክቸር እና አስተሳሰብ ኢንቫይሮንመንት ፈጥሮ ባንዴ ተመንጭቆ ይወጣል። ያንን ማድረግ ካልቻለ ኢንቫይሮንመንቱን ማፈጠር ካልቻለ ደግሞ ትራፕ ውስጥ ቁጭ ብሎ ማየር ደሆኑ ለስከ ወዲያኛው እስከ ጌታ መምጫ ይቀጥላል። ከባድ እኛ ይህ አሳምሽን ምንድን ነው የሚለው አይታችሁ ከሆነ የአውሮፓ የወዘተ እድገቱ የተወሰኑ ሰዎችን በሂደት የመጣ አሁን በገርሸንክሮን እምነት ዘግይተው የጀመሩ የሌት ካመር አድቫንቴጅ ውስጥ የሚባል ነገር አለ። ዘግይተው የጀመሩት በአጭር ጊዜ ውስጥ ማሲቭ በሆነ ኢንቫይሮንመንትን አስተካክሎ እስከጀመሩ ድረስ ማሲቭ የሆነ ለውጥ ውስጥ የሚገቡበት እድል ሰፊ ነው ይላል። በተግባርም የታየ ነገር ነው። ሁለተኛ አሳምሽኑ the higher the degree of backwardness of a country when the process starts ማለት ነው። the more the tendency towards monopolization backward ከሆነ በአጭር ጊዜ ውስጥ ስራ ሲጀመር ሞኖፖላይዝ የማድረግ እድሉ በጣም ሰፊ ነው። የኮሪያን ኤክስፒሪየንስ መውሰድ ይቻላል። እቺ ቼቦልስ ቢሏቸው ቴክኖሎጂውን በመንግስት ድጋፍም በምንም ጥቂት ብቻ ኮንሰንትሬት አድርገው ግዙፍ ሞኖፖሊዎች የተፈጠሩበት ሁኔታ ነው የተፈጠረው። ምክንያቱም ባክዋርድ በሆነ ፕሮሰስ ውስጥ ከጀመርክ ሁሉም እየሞከረ እየወደቀ እየተነሳ ይደግ በሚል አሳምሽን አገር አይለወጥም ስለሚሉ መንግስታት ጉል ያላቸውን ጥሪት የተወሰኑት ላይ ኮንሰንትሬት በማድረግ እነዛ በሚፈጥሩት ግዙፍ ለውጥ ላይ ተመስርቶ አገር ይሻሻላል የሚል እምነት ላይ it leads to monopolization። ይህም በተግባር እንደ ኮሪያ አይነቶቹ ሀገሮች ላይ በስፋት የታየ ተቀጣል። ሶስተኛ የዴቨሎፕመንታል ስቴትስ አንድ መገለጫ ተደርጎ
the more backward the country where it starts the process, the more likely the process to be carried under central direction. Central direction, but state now, when, but the Rajya company, what is the name of the country? Central direction is that. ዘግይተህ ስትጀምር የሚታይህ ምንድን ነው? አይ ሁሉም እዛ ሰፈር ያለውም አንድ ባወጣው ያወጣው እዚህ ሰፈር ያለውም በፈለገው መንገድ ይሄድ በሚል ላይ ተመስርቶ አይደለም የሚንቀሳቀሱ። ሴንትራሊ ዳይሬክትድ ይሆነ ብዙዎቹ ለምሳሌ ሳውዝ ኢስት በኢስት ኤዥያን ኤክስፒሪየንስ የሚያሳየው መንግስታት ዳይሬክት የሚያደርጉት ነው። ሴንተር ሲባል መንግስት ሴንተር ሆኖ የሚያንቀሳቅሰው ነው። ሶ ኢትስ ቬሪ ላይክሊ ሴንትራሊ የሚመራ የሚሆንበት። አላተኛ የአውሮፓን ኤክስፒሪየንስ ያየን እንደሆነ አውሮፓ ኤክስፒሪየንስ ዘግይተው ያደጉት የቆዩትን እድገት ኮሬጅ አይደለም ያደጉት። ኢንፋክት ከዛ ለማራቅ በሚያደርጉት ጥረት ነው እድገት ያመጡት። ጀርመኖች ከእንግሊዞች ለማራቅ ባደረጉት ጥረት ነው እንግሊዞችን ለመምሰል ይሁን እንጂ እንግሊዞችን አቮይድ ያደረጉትን እንግሊዞች የሰሩትን ስተት ላለመስራት በማሰብም ጭምር ነው ለውጥ ማምጣት የቻሉት። ሶ የአውሮፓም ኤክስፒሪየንስ የሚያሳየው ኮንፎርም ማድረግ ሳይሆን የቆየውን ለመኮረጅ የመጣር ጉዳይ ሳይሆን የሌሎቹን ስተት አቮይድ በማድረግ አዲስ መሰረት ላይ የራስን እድገት ማስቀጠል ነው። ስለዚህ እነኚህ አሳምፕሽንስ ካሉ ቀድም እንዳልኳችሁ አይዲዮሎጂካሊ ፈጣን እድገት ማምጣት አለብኝ ብሎ ያምናል ዴቨሎፕመንታል ስቴት። ስትራክቸራሊ ኦቶኖሚ ማረጋገጥ አለብኝ ይላል። በሁለቱ መሃል ያለው ውህድ መስተጋብር በኦቶኖሚና በፈጣን እድገት መሃል ያለው መስተጋብር ወደንም ጠላንም ወደ ምን ያደርሰናል? ወደ ሄጅመኒ መፍጠር አለብኝ የሚል አሳሰብ። ሄጅመኒ የሚለው ኢስ አንደርስታንድ መደረግ የለበትም። ልማት ለምሳሌ በኢህአዴግ ምነት ኢህአዴግ በምርጫ ፖሊሲዎቹ በአምስት ዓመት የሚሳኩ ስላልሆኑ ቢቻል የህዝብ ተቀባይነት አግኝቶ በየአምስት ዓመቱ እየተመረጠ 30 ዓመት 40 ዓመት መቀጠል ፈልጋለሁ ይላል። ግን የልማታዊ አስተሳሰብን ሄጅሞኒክ ካረግን ግን ኢህአዴግ በራሱ ኢንተርናል ኮንትራዲክሽን ቢፈረካከስ ልማት የህዝብ አጀንዳ የሚሆንበት ሄጅሞኒክ የሚሆንበት ሁኔታ ስለሚፈጠር ከዛ በኋላ ኢህአዴግን ተክቶ የሚመጣው ኃይል ወደደም ጠላም ወደዛ አይነት ፓተር የሚተገደው የሚገባበት ሁኔታ ይፈጠራል። ስለዚህ ፊሽንግ ትራብል ዶተርስ እዚህ ላይ ይሰራል። ተወደደም ተጠላም አስተሳሰው የህዝብ እንዲሆን የማድረግ ስራ ላይ ትኩረት መደረግ አለበት ብሎ ያምናል ልማታዊ መንግስት ይባላል። አሁን ሁለተኛው ጥያቄ እዚህ ላይ ተነሳው ልማታዊ መንግስት ዴሞክራቲክ እንዴት ሊሆን ይችላል ነው። ሴንትራሊ የሚመራ በዚህ ደረጃ ማሲቭ የሆነ የመንግስት ጣልቃ ገብነት በሚጠይቅ ኢንቫይሮንመንት ውስጥ በተግባርም ቦርን አውት የሆነ ነገር ምንድነው? ልማታዊ መንግስታት የሚባሉት ዴሞክራቲክ አልነበሩም ሲጀምሩ። ኮሪያ ፕሮባብሊ ዴሞክራቲክ በሚባል ደረጃ መገለጽ የጀመረችው 1990s አካባቢ ነው። ታይዋን ቬሪ ሪሰንት ነው ፌኖሜና ነው። ሶሲ ጀምሩ በጣም አንበገነን ይሆነ በጣም ስትሪክትሊ ኦቶሪታሪያን ከሆነ እንዴት ዴሞክራቲክ ዴቨሎፕመንታል ስቴት የሚባል ኮንሰፕት እንዴት ሊኖር ይችላል የሚለው ይሄ ቲዮሬቲካሊ ዴቨሎፕመንት እና ዴሞክራሲ አብረው ይሄዳሉ አንዱ ያለ አንዱ አይመጣም በሚል ከሚል አሳምፕሽን አይደለም። ሀገራዊ ዑነታ ነው የሚያስገድደው። አሁን ለምሳሌ በኢትዮጵያ ኬስ መልቲ ኤትኒክ ብለን ያልነው ለመጨረስ ሞክራለሁ። መልቲ ኤትኒክ ባል ነው ሴቲንግ ውስጥ ዳይቨርሲቲ በወጉ አኮሞዴት ማድረግ የማይችል ስርዓት ካለን እንበተናለን ነው አሳምፕሽኑ። ሁለት መነሻዎች አሉት ኢትዮጵያ ገመንግስቱም ላይ በደንብ ኢንሽራይንድ የሆኑ ኮንሰፕትስ ናቸው። ሶ ሁሉም ፖሊሲዎቻችን ኢንተርፌስ አላቸው። ሁሉም የኢህአዴግ ፖሊሲዎች ውስጥ ያለው ኢንተርፌስ ምንድነው? የኢትዮጵያ ህልውና ስጋት ምንጮች ሁለት ናቸው። ትዊን መነሻዎች አሉት። አንደኛው ድህነትና ኋላቀርነት የሚባለው ነው። ሁለተኛ ብዙነትን ማስተናገድ የማይችል ስርዓት የነበረን መሆኑ ነው። ሶ አድረስ ልናደርገው ከሆነ ድህነትና ኋላቀርነትን አድረስ ማድረግ ይቻላልብን። አት ዘ ሴም ታይም ደግሞ ብዙነታችንን ፉሊ አኮሞዴት ማድረግ የሚያስችል ዴሞክራቲክ ስርዓት መፍጠር ይቻላልብን ነው። ማን የትኛውን ይቀድማል የሚለው አካዳሚክ ሴቲንግ ውስጥ ሆነን መነሳት ይኖርበታል። ግን ጥያቄው ህዝብን በሙሉ አቅሙ ሪሊዝ ማድረግ በሚያስችለው ደረጃ ሞቢላይዝ ላደርግ ከሆነ ብዙ ኢህአዴግ ካድሬዎች እንደሚፈጽሙት
ما دا بريا بقدر أسجددن مرت كدجا زور زور جواري وسلمي تكم يفهم إذا ماله ما أسجدد أي بال مهون بكادري قانقا بقول تصنون مي بال. It just doesn't make any sense. نا بس كذا ما درا خوتش لايت يا لو تك بقول تصنون وارجن هزبون باللو ومن دون تفاتو لا. No, the assumption is wrong. But it's a contradiction in terms. It's a contradiction. It doesn't exist. And the airport, Sukawa, Mastok and Bermuda, it's a little come back quite well. Corridor. What between your marriage now, Amy? But Unquam, it doesn't exist. A marriage can't be changed in United. So even semantically wrong. So democracy, yema fella, gyal yema fella, gyo convenience, yeh enteng good dal, me experience good dal, dal lemon. That assumption. Denya ina tuagar nazi twin pillars, yeh hello nacin ada gabinch ena baru nagaroj, dehne tena halak ena on the one hand, and bezun neten master nagar dal me chalon the other hand. Hulat tun address kalara gumbasta kar, dehne tena mle mftar be men nagar gumbasta kasios, baba gothes ena dal lemi husband sat form nagar gato. فكروا يتساتف هزب الجانو قوم نقر يالو لوت مام تاتمي چلون That's the underlying assumption So democratic مهون يچل عالب چاسا يهون عالبت نو Democratic مهون مچال عالبت با ايتوبيا ونطا Democratic كالهون بستقر عانز يوست Inventory لنارغار للم تالا Democratic بنهون نورو غلي لمن تاسر غلي لمن تفتا بميل لن Inventory سلنقوا عدلم So theoretical empirical أساب انتناچن مسجدين ديتوبين توغروس لمات ممتاز يلجتمسي منشنو كدم دالكوشو ideological منشو accelerated development يلجتمسي منشنو منشنو فاي ideological منشو سنو لنا جن يهن لما درك وددمت اللام بمرشا بيجزي ومن مرات مشال اللبات بمرشا لما مرات لما لجتمسي ومسكتل هزك ارك ارميلو يتسعد فودر جامعه سد مشال اللبات يهنو theoretically empirically منشأه مالتنا هي developmental democratic developmental state مبال أمراج سليل لونه أمراج سليل لونه أمراج بنور نورو باشر جزوست تولو من نات متى تناك أو ناتناك هذا ولا هون ديمقراطية تفكر ولا تلمي تشرب سوي تعلم نو هون وقت ببزابد كم بس تول ماتيريال نو وقت سرا إمارال تمرو سرا مفتاري تلالو اي تلم بزو تشالنجوت نيالوت بيانس بيانس جن يتمارا يميل قصرن بيهون يالو طرات ينوروم اي نوروم كبد طياقيوچ لمملس مي كبد طياقيوچ نيو تايكو ملس ليهون اي تلم لماتي يا متانو عندك كاي ميل ملس ليهون اي تلم بيي غزيو لماتو بفقدو مي غبابت مون مشال اللبت تتكامي مهون بس مهون مشارع لبت فتان مهون مشارع لبت جن يهن فتان لما تمشمر يسوقون potential release لما درج مشمر تسعات فون مع الرجاجة يمشي له ديمقراطي بونا من جنو لازم بندنيا هنا تو ملتي ethnic ملو ها عندها هذيك أم عند أكاديميك environment هنا ما وراه ملتي ethnic ملو أنا ال قانقان على تكم ملتي national هنا هاتهم ethnic primordial من شارلو ethnic ملو قوسا عينتهونو primordial نو منشون معنى النت بزر بباكجراوند اللي هيتم سرتوسي قلز ethnicity بالا national ميبالو هي socio historic بهونه construct متانا قلنا شو بهدت مقالة university جمر ينبرو أبرون ينبرو سويتش ليجو تشاتشو to all intents and purposes يتقرأ ليجو تشاتشو that their parents are from Leila national group doesn't necessarily mean lijochu ndeza yihonal so beza melku migelles lohone be multi nation ethnic ya pair different tinetani nohone medegaracho be multi ethnic be multi national setting ust democracy amarach mibal yellom no natum bizuhnetin bedem adres madreg silalebbe ahon challengeu mindinno challenge al practical challenge al ለምሳሌ ሶሻሊስቶች ሪሌቲቭ ዲፕሪቬሽን ይባል ኮን ሚሉት ኮንሰፕት አለ
روكان هي بمانن بنتلاي بناشنال مانتلاي نرسونا بديموغرافيك دايفرستي لا تمسرتن وطات سيت ارغاويان بمن لو درجه انقوا بنايو وطاتوچ قدمي انست بلن تقاقن انسنيا تبلو رنت يما كفافل سلطانو نو ميتقمو منجس اشوا كورت اوتاتچو شيطو لمنشا ميون سيل رنت لاي رنت يما كفافل مونوبولي نو يتقم يالو جن كراجوت ماارغ بتشال لباچ سو اندزا سيدرك انداندوچو فطنت سلمي نوراچو بدم بنت بلو غراجيت ارغو ميد ليفل اندستريس وستي غوالو ليلوچو بي اهوني وطاتوچ فورمم لاي اند سمانو አንዳንዶቹ ሲያደራጁም ተመሳሳይ ሱስ ያለባቸውን ሰዎች አንድ በጣም ቢያንስ ተመሳሳይ ሱስ ያለባቸውን ሰዎች እንኳን ላይ ለምን ያደራጁም አለ አምስት የተለያየ ዴንጀረስ የሆነ ሱስ ያለባቸውን ሰዎች ያደራጁት አንደኛው ይጣጣል አንደኛው ጫት ይቅማል አንደኛ ቢያንስ ተመሳሳይ ሱስ ከሆነ ነው የሚሉት የሆነ ሰዓት ለስራ የሆነ ሰዓት ለሱሱ ይሆናል ሲነሳ የሰማሁት ነው እዚህ ሶ በእንደዚህ አይነት ምክንያት ይበላልጣሉ ፐርፎርማንስ ይበላልጣሉ ምንድነው የሚሆነው እኩል 1000 ብር ተሰጥቷቸው የጀመሩ ሰዎች አንደኛው ባጭር ጊዜ ውስጥ 10000 ይገባል ያኛው 3000 ይገባል ከ1000 እዛው አካባቢ የሚቆዩአሉ ከ1000 ወደ 100 የሚወርዱአሉ ሶ አልቲሜትሊ የዲስኮንተንት ምንጭ የሚሆነው በእነዚህ በመንግስት ፕሮቴክሽን ጭምር ትንሽም ተሆን ገቢ ማግኘት በጀመሩ ሰዎች መሃል ያለው የሀብት ልዩነት የር ሌሎቹ ድሆች አይደለም በመንግስ ሰፖርት የሆነ ደረጃ ላይ ደረሱ ሰዎች በእነሱ መሃል ያለው ልዩነትም ጭምር የዲስኮንተንት ምንጭ ይሆናል ዳስ ዋት ሶሲዮሎጂስትስ ኮል ሪሌቲቭ ዲፕሪቬሽን በእንደዚህ አይነት ሲቹዌሽን ውስጥ ወጣት ባለሀብት እገሌ የሚባል በሙሉ ኮምፐንሰብል ማቴሪያል ነው ሶ ይሄንን ኤግዞስት ቫልቭ በሚንድነው ፕሮቫይድ ማድረግ የሚቻለው ቢያንስ ችግሮቹን በሚመለከት ቢያንስ መፍትሄዎቹን በሚመለከት በአገሪቱ ፖለቲካ ውስጥ የተሟላ ተሳትፎ ማድረግ የሚያስችለው ዴሞክራቲክ ኢንቫይሮንመንት ስትፈጠር ነው ሶ ዴሞክራሲ ኢዝ ቾይስለስ ነው ምንም ሌላ መንገድ የለውም ሶ ኢምፕሪካል በሆነ እንት ላይ ተመስርተን አይ ይሄ ዚላ መደነቃቀፋላል ዴቨሎፕመንታል ስቴት በኔቸሩ የግድ አን ዴሞክራቲክ መሆን የለበትም ኦቶሪታሪያን መሆን የለበትም ይልቁንም በኢትዮጵያ ወነታ ወደድንም ጠላንም ዴሞክራቲክ ካልሆነም በስተቀር እንደ ሀገር ምን በተናለን የሚለው ነው መነሻ የሚያደርገው የተወሰኑት ዝም ላጠራጠራ አድርጌ ላንሳና ያነሳቸዋቸው ጥያቄዎች አሉ ስፔሲፊክ ነገሮች ምን ማለት ነው ግዙፍ ወጪ ማለት ነው በዴቨሎፕመንታል ስቴት መንግስት በብዙ ጉዳዮች ውስጥ ይገባል በብዙ ማለት ሽሮ ምስር በማከፋፈል ላይ መሳተፍ የለበትም መንግስት ምክንያቱም መንግስት በኔቸሩ ኢንኤፊሺየንት ነው ኢንኤፊሺየንት ነው ግን ከነ ኢንኤፊሺየንሲው ከነ ኤክስተርናሊቲው ማርኬት ማያመጣቸውን ነገሮች የማምጣት ግዴታ ስለሚጣልበት ነው ማርኬት አንደር ሰፕላይ የሚያረጋቸውን ማርኬት ፌሊየርስ ይባሉት ማለት ነው ቴክኖሎጂን ማን ነው ሊፈጠር የሚችለው በአሁን ሰዓት ግዙፍ የቴክኖሎጂ ፈጠራ ስራዎችን ዩኒቨርሲቲዎች አሉ መፍጠር የሚጠበቅባቸው ኢንዲቪጁዋል ኤንደቨር ዩኒቨርሲቲ በመንግስት ግዙፍ ወጪ ካልተደገፈ በስተቀር በምንም ስሌት በየ ቲንከሪንግ የሚባል አለ ቲንከሪንግ ኒኮላ ስታሊን የሚባል አለ ቲንከሪንግ በየቦታው ተነካካለ አንድ ነገር ስሰማ የካቶድ እና አኖድ ሬስ እንትን ብሎ ባትሪ የሚሰራው ሰውዬ አቅቶት ነው በጣም ተናዶ እንዴት ፓወር ጀነሬት ማድረግ አልቻልኩም ሲል ብዙ ሲጋራ ጭሶ አልተረኮሰው እና በጣም እንትን ከማለቱ የተነሳ ዩ ኩድ ሃቭ ቢን ዩ አመዱ ወደቀ እንትኑ ላይ ሶሉሽኑ ላይ እና ያኔ ነው አሁን እንትኖች ላይ ባትሪ እንትን ላይ አመድ አለ በቲንከሪንግ ለውጥ የሚመጣበት ዘመን አክትሟል አሁን ሲሪየስ የሆነ ግዙፍ ኢንቨስትመንት ወጥቶ አርኤንዲ ላይ ወጪ መውጣት መቻል አለበት ማላመድም ጭምር ቴክኖሎጂ ማላመድም ጭምር ልንሰራ ከሆነ ግዙፍ ወጪዎች ይጠይቃል the risk to entry እንደ ኢትዮጵያ አይነቱ እንዳልኳችሁ virtuousም vicious increasing returns አለው ቴክኖሎጂ በመጠቀማችን ምክንያት ያለን ፊዚካል ሪሶርስ ኤክስፖኔንሻሊ ነው የሚጨምረው ተቀሙ ባርዛፍ ዕቀት በጨመረ ቁጥር የባርዛፍ ቀጠል ያለው ጠቀሜታ ኤክስፖኔንሻሊ ነው የሚጨምረው ስክን ያንን ለማድረግ የምንገባበት ሪሰርች የምንፈጥረው ቴክኖሎጂ ወይ የምናላምደው ቴክኖሎጂ ግዙፍ ወጪ ጠይቃል ማርኬት በፍጹም ኦፈር ሊያርገው ሰፕላይ ሊያርገው የሚችል ነገር አይደለም በቀደም እንዳልኳችሁ የኢንተርኔት ኤግዛምፕል ብቻ አይደለም የሌሎች ኤሮዳይናሚክስ ሶስቶስ የመንግስት ወጪዎች ናቸው አሁን ትልልቆቹ አሜሪካ ካምፓኒዎች ጀነራል ኤሌክትሪክ ሎኪድ ማርቲን ወስተምትሏቸው ሲጀምሩ በመንግስት
ግዙፍ የሪሰርች ወጪ ብቻ ነው እዚህ ደረጃ ላይ ያደረሱት ሶ ወደንም ጠላንም ማርኬት አንደር ሰፕላይ የሚያርጋቸው ወይ ፈጽሞ ሰፕላይ የማያርጋቸው ስራዎች ለመስራት መንግስት ተመራጭ ነው ያ ማለት ግን ኤፊሺየንት ነው ማለት አይደለም አሁን ቀድም ያለው ነገር አለ ኔቸሩ ትልቅነቱ አይደለም አሁን የመንግስት ችግር የሚሆነው ኒዮሊበራል ባስ በኒዮሊበራሎች እንደሚባለው የመንግስት ትልቅነት አይደለም ለጥፋቱ ምክንያት የሚሆነው ይልቁንም ኤቲካል ዴሞክራቲክ የሆነ ለምን ዓላማ እንደቆመ የሚያውቅ የሚያምን መንግስት ማድረግ ከቻለን ለዜጎቹ ተጠያቂ የሆነ ምላሽ የሚሰጥ ሪስፖንሲቭ የሆነ የምሩን ማለት ነው ይሄ አባ የመልካም አስተዳደር መርሆች ይላል በየመስራ ቤቱ እሱ መለጠፍ ብቻውን በቂ አይደለም ትናንትና አንድ ፎረም ነበረኝና አንስቼ ነበር ተስፋዬ ባን አንድ ጓደኛ ለምን አለኝ ያቋል የመስራ ቤቱን ኃላፊ በጣም ቅርብ ወዳጆች ናቸው የለም ስብሰባ ላይ ነው የሚባለው እና በጣም ፍራስትሬት አድርጎ የሆነች ኮርነር ጋር ሄዶ ስልክ ለማናገር ሰውየው ላገኘው አልቻልኩም ስብሰባ ላይ መስኮት ክፍት አለ ሰው ብዙ አይገባባትም እና ሰውየው አለ እንዴት እንደዚህ ትላለ ባይሆን ወይ ስራ በስቶበታል እንኳን ይባላል እንጂ ስብሰባ ላይ ነው ተብለ አመስኮቱ እንኳን በተዘጋው ምን አለበት would have spared me በጣም awkward ስለሱ አንዱ መርህ እኮ ግልጽነት ነው ስሱ አይደለም አሁን ዴሞክራቲክ መሆን አለበት ማለት ጄኑይንሊ ዴሞክራቲክ መሆን ይችላል አለበት ስለ ተጠያቂ የሆነ ከሆነ ኢንኤፊሺየንሲው የሚፈጥራቸውን ኤክስተርናሊቲስ ሊሚት ማድረግ ይቻላል 100% አቮይድ አታደርጋቸው ይሄ ምንም እንትን የሚል አይደለም ሶ ይሄንን ባላደረግንበት ሁኔታ ቴክኖሎጂ ላይ ሰፊ ኢንቨስትመንት የሚጠይቁ ስራዎችን መንግስት ባልሸፈነበት ሁኔታ ፈጠራቸው ብቻ አይደለም ኢቭን ዲፊውዥናቸው በመንግስት መስራት አለበት ክላስተሪንግ ይባላል በየመድረኩም እናየው ወጪ ለመቀነስ ሲባል ተመሳሳይ የፕሮዳክሽን ስራ ላይ የኢኖቬሽን ኢንቨስት ስራ ላይ ያሉ አንድ አካባቢ እንዲሰባሰቡ የማድረግ ይህ ሁሉ ሪሶርስ የማቅረብ ስራ ተወደደም ተጠላም አንደር ሰፕላይድ ነው በማርኬት እነኚህ ነገሮች they necessarily call for massive state intervention ነዚህ ለምሳሌ ነው ያነሳኋቸው ትምህርት massive state intervention ይጠይቃል በነገራችን ላይ ብዙ ዩኒቨርሲቲ አንድ ሳንቲም ዩኒቨርሲቲ ለመገንባት ከወርልድ ባንክ መጥቷል one of 14 አካይ ነጥቦች አሉ የዋሽንግተን ኮንሰንሰስ የሚባለው ትሬድ ሊበራላይዜሽን ፕራይቬታይዜሽን ወዘተ አንዱ ኮስት ሪካቨሪ የሚባለው ኮስት ሪካቨሪ ማለት ኤቭሪ ኤክስፔንዲቸር ኦን ፐብሊክ ኢንፍራስትራክቸር ካልኩሌት የሚደረገው ሪካቨርድ ይሆናል ተብሎ ነው ሶ ጋቨርንመንት ሃዝ ኖ ቢዝነስ አንጭ ቆረር የሚባል ቦታ ሪሶርስ የሌለበት አካይ ላይ መንገድ የመስራት ግዴታ ያለበት ሪሶርስ ማለት ባጭር ጊዜ ውስጥ ብዙ ሀብት የሚያስገኝ ማለት ነው ለምሳሌ እንደ ወርቅ ወዘተ ሶ ገበሬ ማሳ የገበሬ ማሳ ድንገት ምርታማ ሊሆን ይችላል ተብሎ ለገበሬ ተብሎ መንገድ መሰራት የለበትም በወርልድ ባንክ ቋንቋ አክሳሪ ነው ይሄ ምክንያቱም እነሻ የዋሽንግተን ኮንሰንሰስ ከ1970ስ በኋላ ያለ የኒዮሊበራል ትንታኔ ነው መነሻው ሶ ኤቭሪ ዳይም ኒድስ ቱ ቢ ፑት ቱ ኢትስ ሞስት ፕሮዳክቲቭ ዩዝ ነው ኩዊከር ሪተርን ኦን ኢንቨስትመንት መኖር መቻል አለበት ነው ሶ ዩኒቨርሲቲዎች ሲቋቋሙ መንግስት ምንድን ነው የተባለው they're wasting your time wasting your resources so they are not going to waste their resources on tertiary education መንግስት በነጻ ካልሰጠ በስተቀር ትራንስፎርም ሊያደርገው አይችልም ማህበረሰቡን አሁን የጥራት ጉዳይ it's leave so much to be desired ብዙ መሰራት ያለበት ነገር ነው ግን ቢያንስ በኢንቨስትመንት ደረጃ በዚህ ደረጃ በሚሊዮኖች የሚቆጠሩ ሰዎችን ባንድ ወደ ዕውቀት ስትሪም ውስጥ ካላስገባን በስተቀር በጣም ዶንቲንግ የሆነ የድህነት ደረጃ ባለው ሀገር ውስጥ ወደንም ጠላንም ለውጥ ምናመጣው ይሄንን ማድረግ ስንችል ብቻ ነው ነው ሶ ሂዩጅ ኢንቨስትመንት መንግስት ሲያደርግ መጨረሻ ላይ ብዙ ማበደር እንብያሉ አላግባብ ገንዘብ ያባከናችሁ የራሳችሁ የምትሸፍኗቸውንም ነገሮች ማቺንግ ይባላል ማች ማድረግ ካልቻላችሁ ትምርት ላይ ብቻ ገንዘብ ያባከናችሁ አንሰጥም ሲባል መጨረሻ መንግስት አፍተር አባት 12 13 ይርስ ኮስት ሼሪንግ ይባላል አረንጅመንት ሊጀምረው ኮስት ሼሪንግ ሁላችሁም በኮስት ሼሪንግ ያለፋችሁ ተሆናላችሁ እዚህ ግባ የሚባል ሳንቲም ነው ተብሎ አይወሰድም ግን እንደ ኢትዮጵያ አይነቱ ሀገር ነፃ ቴርሸሪ ኤጁኬሽን ካልሰጠ በስተቀር በኒዮሊበራሉ ይሄም ማርኬት ያቀርበው ብለህ ካስቀመጥክ ለማህይምነት ተፈርዶባቸው የሚኖሩ በርካታ 10 ሚሊዮኖች ይኖራሉ ነው ኢቭን አሁን በመንግስት ማሲቭ ኢንቨስትመንትም ጭምር በሚፈልገው ፍጥነት እየተሰራ ነው ተብሎ ሊወሰድ አይችልም ሶ ምንድነው ኢምፕሊኬሽን ሶሻል ዴቨሎፕመንት ምንድነው ሶሻል ካፒታልንም ዴቨሎፕ ማድረግ ይሆን ይችላል ትራስት
لهج لسرعات لسرعة ريال الإمنت ما تنكر وجه الله بس تماما is one critical social capital element إنه component إنه ما تماما مثلا كلنا نقدر تفرار من أنزلكم كلنا نقدر من فرار من كونه كلهم عندنا transaction cost is prohibitively high سلزي challenge وشالوت بتمرت تمرت لي يالله huge investment يالله لما تاي منجست أساسا بفتصوني ما دايش because أكثر إنه Washington consensus قان قان downright كسران جن بز ب ب ب لما تاي منجست منات منجد بمسراته مكنيات بس واستعملت كزيوست يمنجدون حساب بات من الاسم درو البروفيسور كنا يمجد نارانه بنا هاديك ما تكاتي فتصام باتجون أكايوش بامول منجد مجمع مرة مسرات جمبرهم ناك لالي بلا وادلار لانتا كورهمنو ورئلو مرهابيتي عالم كتما مرهابيتي يبزون قستات اقرنو يبزون من دنو دجاز مايش مسافنت مكين عمي بال قبطو بتاك ميدا من عمي بال اسكا قربو قزي درس باسر بر باسر رولت بر نو مكت مي قزاونو يبال سو من قر مسراسي جمر بسوش ما مارر جمرو عندنا قوادنا يعني سور construction هلا في سنة برا من الال أي سو يا مرد أم يا خزنا المكت ودت غرايلي وشرب بنو إلى اللو. ألاك لم أنت بتم مرة لا الجود. مكتون مشيت أو يا جبر يا دلموي. دروس فليس يا روت نبر. بس راهولة بر سيجا سي بزب بزوت نبر. أهون ودت غراي مهير كجم مرة. ما توهاي بر ميجا زاس وتك إنتو على ما. تتزات إكستنت بمن جنو السرات مكنيات فرست فورموس تك أبي زار لجبرين. هناتهم لب لا لا ربا مكت يعني ببلاش يطلعوا ينبرن مكت هون يتشال قبل يعني بدي جلانه. so that the development is that assumption هنا. بس الرهوت منجد immediately recoup مارجو investment return يلم. جن منجدوا بمسراته مكنيات. professor متقول قال سفاري وش وده معرب هيدن تناتنا تنا نبر. سفاري وش نبره كعدوا قصر كقولة بين وزت هيدو سفاري وش نن نش كتموا يتمسرتوا. لا أنت اللي قنوا. ناس انت ايقاچو بزو چنوال انتن بزو منجد دار سلوهنا بزو سليط مندنو اي 600 غبا شيبر مغباتو ايقرم بلن ايه 14 ييرز باك راي شيبر مغباتو ايقرم بلن بلاو دردرال يسوم گزتون ات كود هاف بين ان ثينكابل كزافيت بروفيسور كنفم مال بابرن نبرن ايه من زورو انا منالوين نو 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 عندي شيبر سلمي غبا أهم بقية تجلالو. كراتهم جبره بقولو شنو أهيا شنو جبهة هرو ثماغتو نعاريهم بيكالو شنو ثملسوا الهيرة يشلون ببلاش نشاطو تمين ملسون. هذا روح وثاني قا. من قدر سهل من سفترو من قدر وده جبره وسافر مغواسي جمر. The assumption is that جبره will have a much better bargaining position than نعاريهون. أهون بيهون information assignment رو. أهون موبايل بمنور مكنيات هو كرو على سويه. تيماتيم زبلو تشكمو متوزي لفتو كميول واغاون اوكو وود اي بي بيتر اوف سيلينج ات وقرو كغطر وتيشي وقرو بشطو يشالال ويس مكلي وسجي يتشال برايس باغني ميل نغروچ فطر يامطال نو سو اي ديفلوبمنتال ستيت اسامشن وي هينو نو بل سوشيال ديفلوبمنت بل ايكونوميك ديفلوبمنت بل من سراچو ماسيف انفستمنت سراوچ توددن تتلام يهزبو نورو ود تشال درجه لمادرس يوهن رقت يوسلنال نو يان كالا رغن بسكر اكسلريت ديفلوبمنت كالا متام بسكر will be doomed to dehnet bich adellem la atakalai existential crisis in idaragallen yemil asesasebnu muhran mindeno minoracho mina milo muhran minoracho mina simple no andenya ye limatawi demokrasiyawi mengist astesasebna significance ramifications bemin belket serious yihone debate madreg serious debate أهون بزوم هاري كادري ما فكرنا ما يسموه سلالة ما تاي منجس بدهم تنتروم ما عيد نجرم أبزهنيا شو أبزهنيا أمورم تري تاري ما يفلق guilty as charged لما تاي منجس ما أنا زي بزوم موران يكرهونه بري موران سب سواني أهون واحد privatize ما درج على بيت الآن كنا سوين هون يا استوكان لازوا سوون بفتصم بفتصم واه لقل لنا مشيت على بيت هال بمنجستون على جالنا ونقول تشيتو عند مثالي نقرأ سويتو ليبراليزيشن من أين تعرف قالي فترة لما يجيل سا كالكليت كلارك هو مستقر
سويتو ساوث ويست تاونشيب مالت نمانديلا يادغوبت سفر نو يدها يتقروچ سفر نو هلا كابارتايد ودقت بوحالا من ارغو تلك يا كوندومينيوم گنباتا تجمرا لداو مالت اسكبو تلك بيتوچ است اسكبواچو دوچو immediately ياو تريد اوف سلاله كنچوچو منگستگا تريد اوف مندنو ياو بدرو منگد بسوشاليست منگد لتمروتاچل ماركيتو مسرات سلالبت يوها غلغلوت كن برايفتايز تدرج واه سو دوچو تلك بيتوس گبتاو شنت بيت بيتوس تگبتوال كاون بفيت تصدارتو ميطلوت بوتا طلوت يمطالو سگراچو گام نوربت مكنات يله اهون واهون كلكلواچو شنت بيتو بيتوس تاسگبباچو ماهو I would be better off yedro bete without with the ventilation natural malet no zan adisu bet kende segara le menor tegedalala look the assumption here minna qarbacho negoroch min introduce min argacho reformoch le dehaw yallacho implication bedem bmaten yasfelga so nda ba academic environment ust bechif betqlu mawgezim betqlu مدقفم مقرات مچالاله بس كريتيكال مهون مچالاله بس سوى ما جمع رأيهم هران مينا ينوم يهون النواس كي كونسبت من مالتنو منقست بزي درجة سوو يمي سراجو سراوج مي سنكاكلو بتاقات عميال مي بلاشو بتاقات عميال why الزاوست intervention وفي نورو چلالو challenge مدرق يالله بتاساسو كالي challenge من نادرقو تهم تأتنتن مرمرنو يانس كارا قندرس يالي ماتاي منقستن بيهونو failures and imperfections positive بهونه ملكو address ما يدرغبت مغنيات يلم اسرزمكم سلي يهن كادرغن يتشاله ايثيوبياني مفتدلاچنن بزاولك مور برو نارغالن يميل نغر لمو امسكنال